በገለም ሶ ዙሪያ ካሉት ሀድራዎች መካከል ዝነኛው በከተማው እንብርት ላይ የሚገኘው ሀድራ ነው። የዚህ ሀድራ መስራች የነበሩት ሼህ ዑመር አሊይ ይባላሉ። እኒህ ሼህ ትምህርታቸውን የተከታተሉት ቦሎ ነው። ከወሎ ወደ ሀረርጌ እንደተመለሱ መጀመሪያ የከተሙት መታሙራ በሚባል የገጠር ቀበሌ ነበር። ይሁንና በዘመኑ ያሳዩት የነበረው የተራማጅነት ባህሪ በአካባቢው የመሬት ከበርቴዎች አልተወደደላቸውም። በ1920ዎቹ አጋማሽ ላይ ጭሰኞች በአካባቢው ባለመሬቶች ላይ ሲያመፁ ባለመሬቶቹ አመፁን የቀሰቀሰው ሼህ ዑመር ነው በማለት ሀድራውን አቃጠሉባቸው። በዚህ ምክንያት ከመተሙራ ወደ ገለምሶ ተፈናቀሉ። እዚያም ሁለተኛ ሀድራ ቀለሱ። የጣሊያ ወራሪዎች በ1928 ሀገሪቱን ተቆጣጠሩ። ወራሪዎቹ በወጠኑት የከፋፍለህ ግዛ ፖሊሲያቸው መሰረት ሙስሊሞች በክርስቲያኖች ተጨቁኖ ነበር። አሁን ግን ነጻ ወጥተዋል የሚል ፕሮፓጋንዳ ማካሄድ ጀመሩ። ከሺዎችም ጋር ተቀራረቡ። ቁልፍ በሆኑ የስልጣን ቦታዎች ላይ አስቀምጧቸው። በዚህ መሰረት የገለምሶ ሼህ ዑመር አሊይ የጨርጨር አውራጃ የዛሬው ምዕራብ ሀረርጌ ዞን ቃዲ ሆኖ ተሾሙ። የቀድሞ የሼህ ዑመር ባላንጣዎች ይህን ሲሰሙ በፍርሃት ተዋጡ። ሼሁ ይበቀልናል በማለትም ወደ ጫካ ገቡ። ይሁንና ሼህ ዑመር የመሬት ከበርቴዎች እንደፈሩት በቀለኛ አልሆኑ። ይልቁንም ስልጣናቸውን ለኢትዮጵያውያን ጥቅም አዋሉት። ለምሳሌ በህጋዊ ስልጣናቸውን መጠቀም ሞት የተፈረደባቸው የበርካታ ኢትዮጵያውያን ፍርድ ወደ እስራት እንዲቀየር አደረጉ። ጣሊያኖቹ ዋጩ በምትባለው ከተማ ለሚያካሄዱት የሰፈራ ፕሮግራም ለሚያስገነቧቸው ህንፃዎች የሚሰሩ የጉልበት ሰራተኞች ክፍያ እንዲሻሻል አደረጉ። በተጨማሪም ሰራተኞቹ የስራ ረፍት እንዲኖሯቸው አስችለዋቸዋል። ሼህ ዑመር አሊይ በጣሊያኖች ስር ሆነው የሚፈጽሟቸው በጎ ተግባራት በጫካ በመሸጉት አርበኞች ዘንድ ከፍተኛ ዝና አስገኙላቸው። በመሆኑም ስመጡ ጀግና ራስ አበበ አረጋይ በውስጥ አርበኝነት እንዲረዷቸው በደብዳቤ ጠየቋቸው። ሼህ ዑመር አሊይ ግን ለደብዳቤው እንደሚል ምላሽ ሰጡ። በህጋዊው ስልጣኔ በርካታ ኢትዮጵያውያንን እየጠቀምኩ ነው። ከጣሊያኖች ጋር በገባሁት ውል ላለመካካድ ተማምለናል። ይህንን ቃል አፍርሼ የውስጥ አርበኛ ከሆንኩ ክህደት ፈጸምኩ ማለት ነው። አንድ ቀን ጣሊያኖቹ ሲነቁብኝ ደግሞ ድራሽን ያጠፉታል። በዚህም የተነሳ በህጋዊ መንገድ ለወገኖቼ የምሰጠው አገልግሎት ይቋረጣል። ራስ አበበ አረጋይን የሼህ ዑመር አሊይ ምላሽ ትክክል ነው በሚል ያላንዳች ተቃውሞ ተቀበሉት። የሚገርመው ነገር ጣሊያኖቹ በሼህ ዑመር አሊይና በራስ አበበ አረጋይ መካከል የተደረገውን የደብዳቤ ልውውጥ ከነ ሙሉ ማስረጃ ሊያገኙት መቻላቸው ነው። ሼህ ዑመር አሊይ ለደብዳቤ የሰጡት መልስ ስላስገረማቸው እርሶ ቃል ኪዳናችንን የጠበቁ ሀቀኛ ሰው ነዎት በማለት አድናቆታቸውን ገለጹላቸው። ጣሊያኖቹ ከተባረሩ በኋላ ሼህ ዑመር አሊይ የፈጸሙት በጎ ተግባር በቀዳማዊ ኃይለ ሥላሴ ዘንድ ተሰማ። አጼ ኃይለ ሥላሴም ለሹመትና ለሽልማት ወደ አዲስ አበባ ጠሯቸው። ሼህ ዑመር አሊይ በሽልማት የተሰጣቸውን 5 ጋሻ መሬት ተቀበሉ። ሹመቱን ግን እምቢ አሉ። ለተቀረችው ሕይወቴ በሀድራዬ ተማሪዎችን እያስተማርኩ መኖር ነው የምፈልገው በማለት ፍላጎታቸውን ገለጹ። አጼ ኃይለ ሥላሴም እንዳሻህ በማለት አሰናበቷቸው። ሼህ ዑመር አሊይ ሙስሊሞች ተጨቁነው ነበር በሚለው የጣሊያን ፕሮፓጋንዳ ሳይታለሉ ለክርስቲያኑም ሆነ ለሙስሊሙ ኢትዮጵያ አርበኛ ማድረግ የሚገባቸውን ሁሉ አድርገዋል። የሁለቱንም ሃይማኖት ተከታዮች በኩል አይን ማየታቸው ለሌላው አማኝ ከፍተኛ ትርጉም ነበረው። በገለምሶ አካባቢ በሙስሊሙና በክርስቲያኑ መካከል ለሚታየው ጥብቅ ወንድማዊ ትስስር መሰረት ከሆኑት አንዱ ይህ ሼህ ዑመር አሊይ የፈጸሙት አኩሪ ገድል ነው። ከላይ እንደገለጽኩት የሼህ ዑመር አሊይ ሀድራ ለብዙ አገልግሎቶች የሚውሉ ልዩ ልዩ ቤቶች አሉት። ከእነርሱ መካከል በስፋቱ አንደኛ የሆነው ቤቱል ሀድራ የሚባለው ነው። ይህ ቤት ከአዲስ አበባ ዩኒቨርሲቲ ልደት አዳራሽ ጋር ይስተካከላል። መደበኛ አገልግሎቱ ለየት ይላል። ከሌላ አካባቢ መጥቶ የመሸበት ሰው ማደሪያ ከፈለገ ወደዚህ ቤት መምጣት ይችላል። በተጨማሪም የታመመ ሰው የሚያገግምበት ስፍራ ከቸገረው ቤቱል ሀድራን እንደ ቤቱ መጠቀም ይችላል። ታዲያ በቤቱ የሚጠቀመው ሰው ላይ የሃይማኖት ገደብ የሚደረግ እንዳይመስላችሁ፣ ክርስቲያንም ሆነ ሙስሊም በቤቱል ሀድራ የመጠቀም ሙሉ መብት አለው። ሼህ ዑመር አሊይ ናቸው አሉ ይህንን ደንብ አስቀምጠው ያለፉት። ማደሪያ የቸገረው ሁሉ እንዲገለገልበት ይሆን፣ ሰውየው የየትኛውም ሃይማኖት ተከታይ ቢሆን አትከልክሉት ብለው ተናዘዋል ይላሉ ታሪኩን የሚያውቁ አዛውንቶች። ከዚህ በላይ ህዝብን ማዋደድ አለን? ክርስቲያኑንም ሆነ ሙስሊሙን ችግረኛ በእኩሌታ ማየት ነበር የሼህ ዑመር አሊይ ደንብ። ሰይፋቸውን አርገው ነጠቃሻቸው ላይ
ቤተ ክርስቲያንና መውሊድ ከላይ ያወጋችሁ ታሪኮች በግለሰብ ደረጃ ነበር የተፈጸሙት። በተቋም ደረጃ ከተከናወኑት ማሰል ድርጊቶች መካከል አንዱ ለቱን ላውጋችሁ። በ1981 የስድስተኛ ክፍል ተማሪ ያለ ይመስለኛል ከትምህርት ቤት መልስ የጨዋታ ጓዶችን ፍለጋ ኒብራ ከተሰኘው የገለምሶ ከተማ ዋነኛ ጎዳና ወረድኩ። ጓዶቼንም ብዙ ርቀት ሳልሄድ ከትልቁ የጋሼ መሐመድ በከር መደብር በረንዳ ላይ አገኘኋቸው። እዚያም የኳስ ጨዋታ ሰዓታችን እስኪደርስ ድረስ በትረባና በፉገራ መናቆር ጀመርንና አንዱ ሌላውን ለማብሸቅ ሞካክር ገባ። በጊዜው ትረባ፣ ፉገራና ለከፋ ጊዜያችንን የሚገፉልን ትልቅ መዝናኛችን ነበር። እኛ የነበርንበትን በረንዳ በስተግራ በኩል ተጎራብቶ ወደ ታላቁ የሼህ ዑመር አሊ መስጊድና ሀድራ ወደሚባለው እስላማዊ ማዕከል የመስጊዱ የሀድራ አንዱ ክፍል ነው የሚያስወጣ መንገድ አለ። እኛ የነበርንበትን በረንዳ በስተግራ በኩል ተጎራብቶ ወደ ታላቁ የሼህ ዑመር አሊ መስጊድና ሀድራ ወደሚባለው እስላማዊ ማዕከል መስጊዱ የሀድራ አንዱ ክፍል ነው የሚያስወጣ መንገድ አለ። መንገዱ በወቅቱ በጎርፍ ክፉኛ ተጎድቶ ስለነበር ወደ 10 የሚደርሱ የቀን ሰራተኞች ድንጋይ እየቀጠቀጡ የተቦረቦረውን የመንገዱን የመሃለኛውን ክፍል ይሞሉትና በድንጋዩ ላይ አሸዋ እየመለሱ ይደመድሙት ነበር። ይህ ምላቹ መንገድ በጎርፍ የተጠቃው በዛን ጊዜ ብቻ አይደለም። ዳውትር ክረምቱን ጠብቆ ከካምቦ ተራራ የሚወርደው ኃይለኛ ጎርፍ እየተደረመሰ አሳሩን ያያል። የከተማው ማዘጋጃ ቤት በመንገዱ ዳርና ዳር የፍሳሽ ማውረጃ ቢሰራለትም ጎርፉ በጣም ከባድ በመሆኑ የተሰራለትን ማውረጃ በመተው ወደ መሃል መንገድ ዘው ብሎ እየገባ መንገዱን ማበለሻሸቱ የየአመቱ ትዕይንት ነበር። በዚህም የተነሳ ክረምት ሲመጣ መኪና ይቅርና ሰዎችና የጋማ ከብቶችን በዚያ ዳገታማ መንገድ ሲወጡና ሲወርዱ መከራቸውን የሚያዩት። ክረምቱ ካለፈ በኋላ መንገዱ ይጠገናል። ገና የሚከናወነው በአብዛኛው በነጋዴ ግለሰቦች እንጂ በማዘጋጃ ቤት አይደለም። ታዲያ ከላይ በጠቀስኩትና ወሩንና ቀኑን በዘነጋሁት የ1981 አንደኛው ዕለት መንገዱን የሚያስጠግነው ግለሰብ ከወትሮ የተለየ ሆነብኝና በደንብ አየሁት። ሰውየው ቄስ ነው። መንገዱ ደግሞ ወደ መስጊድ የሚያስወጣ ትልቁ መንገድ ጎዳና። ቄሱ ወደ መስጊድ የሚያወጣውን ትልቁን መንገድ ያስጠግናል። አጃይ በልጃምሩዬ ተገረሙ። በጣም ተደመሙ። እናም በአቅራቢያችን የነበሩትን ጋሽ መሐመድ በከርን ስለ ሰውየውና ስለ መንገድ ጥገናው ጠየቅኳቸው። ዛሬ መንገዱን የሚያስጠግነው ቄስ ነው እንዴ? አይ ቄሱ ሳይሆን ቤተ ክርስቲያን ነው። የቱ ቤተ ክርስቲያን? መድኃኔዓለም ቤተ ክርስቲያን ነው። በገለምሶ ስንት ቤተ ክርስቲያን ነው ያለው? እንዴት ሊሆን ይችላል? የመስጊድን መንገድ ነው እንዴ ቤተ ክርስቲያን የሚያስጠግነው? እንዴት ሊሆን አይችልም? እነርሱስ ቢሆኑ የኛ ሰዎች አይደሉም እንዴ? እኛስ ቤተ ክርስቲያናቸው በተፈጥሮና ሰው ሰራሽ አደጋ ቢጠቃ ዝም ብለን እናያለን እንዴ? ጋሽ መሐመድ የነገሩኝ ነገር እውነት መሆኑን በደንብ ያረጋገጥኩት በአስር ሰዓት ገደማ ቄሱ ለሰራተኞቹ ክፍያ በፈጸሙበት ወቅት ነው። በነጋታውም እኒያ ቄስ ሰራተኞቹን አሰማርቶ መንገዱን ሲያስጠግኑ ነበር ያሉት። እኛ ቄስ የአካባቢያችን ተወላጅ ስላልሆኑ በወቅቱ ስማቸውን አላስኩም ነበር። በቅርብ ጊዜ ካገኘሁት መረጃ እንደተረዳሁት የቄሱ ስም መምሬ ዘለቀ ገብረ ሚካኤል ነው። መምሬ ዘለቀ በራሳቸው ላይ ጥምጣም አያስሩም፣ ሰማያዊ ቀለም ያለው ቆብ ነው የሚደፉት። ልብ ያለው ልብ ይበል። እንዲህ አይነት ታሪክ በገለምሶ ተፈጽሟል። የገለምሶ መድኃኔዓለም ቤተክርስቲያን ወደ ሼህ ዑመር አሊ መስጊድ የሚያስወጣውን መንገድ በራሷ ገንዘብ አስጠግናለች። የገለምሶ የክርስቲያኑና የሙስሊሙ ፍቅር እዚህ ድረስ ነበር ልላችሁ ነው ይህን ወግ ማምጣት። የሼህ ዑመር አሊ ሀድራ በበኩሉ ለክርስቲያኖችና ለቤተክርስቲያኗ ምን አድርጎ ያውቃል ብላችሁ መጠየቃችሁ አይቀርም መቼስ። እንዲያ ከሆነ የሚከተለውን ታሪክ ላጋራችሁ። በሼህ ዑመር አሊ ሀድራ ውስጥ ያሉት ቤቶች ከአመት እስከ አመት ተመሳሳይ አገልግሎት ነው የሚሰጡት። በመውሊድ ጊዜ ግን አገልግሎታቸው ይቋረጥና በበዓሉ ለመታደም የሚመጡትን እንግዶች ያስተናግዳሉ። በየቤቶች ውስጥ ሰላዋትና መንዙማ ይደረጋል። በገለምሶ የሚከበረው መውሊድ ሞቅ ደመቅ ያለ ነው። በበዓሉ ላይ የሚታደሙ እንግዶች ከሁሉም የኢትዮጵያ ክፍለ ሀገራት ይመጣሉ። ከዚያም አልፎ ከጎረቤት ሀገር ጭምር ሶማሊያ፣ ጅቡቲ፣ የመን በርካታ ሰዎች ይመጡ ነበር። እነዚህን እንግዶች ለማስተናገድ በትንሹ 15 በሬዎችና 3 ግመሎች ይታረዳሉ። ግመሎቹና በሬዎቹን የሚገዙት ግን የሀድራው ሰዎች አይደሉም። ድሮ በሼህ ዑመር አሊ እጅ የተማሩ ሼሆችና ሌሎች የሼህ ዑመር ወዳጆች ናቸው ከብቶቹን የሚያመጡት። ታዲያ የሀድራው ኃላፊዎችና የመስተንግዶ መሪዎች ወደ እነርሱ የሚመጡትን ከብቶች በሙሉ ያርዷቸው።
በቅድሚያ አንዱ የሙለት በሬ ለሴቶች ሰጥና የከተማው ሴቶች ከልዩ ልዩ ክፍለ ሀገር የሚመጡ ወዛዝርትን እንዲያስተናግዱበት ይደረጋል። በሀድራ ውስጥ ሴትና ወንድ መቀላቀል ክልክል ነው። ሴቶችም ሆኑ ወንዶች ምግባቸውን ለየራሳቸው ነው የሚያዘጋጁት። ደግሞ የሁለቱም ጾታ ሰዎች ከተፈቀደላቸው ክልል ውጪ መውጣት የለባቸውም። ታዲያ በማስከተልም አንድ በሬ ለስጋ ደዌ በሽታ ተጠቂዎች ይሰጣል። እንዲህ የሚደረግበት ምክንያት በትክክል ባላውቅም በዘመኑ ከነበረው ልምድ የተነሳ የበሽታው ተጠቂዎች መሸማቀቅ ሳይደርስባቸው ራሳቸውን በራሳቸው እንዲያስተናግዱ ማድረጉ አስፈላጊ ሆኖ ስለተገኘ ይመስለኛል። በሬዎቹ ለሴቶችና ለስጋ ደዌ ህሙማን የሚላኩት ግን ለግብዣና ለፌሽታ ብቻ አይደለም። በመስተንግዶ የሚታደሙ ሰዎች ሰላዋት ስለሚያደርጉና የነቢዩን ገድል በመንዙማ ስለሚያወድሱ ነው። እንዲያ የማያደርግ ጀማአ ለመውሊድ ከመጣው በሬ አንዳች ድርሻ ያለው። ነገር ግን ይህ መመሪያ የማይመለከተው አንድ ክፍል አለ። የገለምሶ መድኃኔዓለም ቤተ ክርስቲያን በዓሉን የማታከብር ሆኖም ከመውሊድ በሬዎች የራሷ ድርሻ የነበራት ብቸኛ አካል እርሷ ነበረች። ለዚያውም ለእርሷ የሚደርሳት አንድ በሬ ብቻ ይምሰላችሁ፣ ሁለት በሬዎችን ነው በየዓመቱ የምታገኘው። የዚህ ምክንያት ለረጅም ጊዜ ሊገባኝ አልቻለም። እድሜ ከፍ ካለ በኋላ ግን የሀድራው መሪ የሆኑትን ሼህ መሐመድ ሲራጅን ጠይቄ ሁሉንም ከአንደበታቸው ተረዳው። ሼህ መሐመድ ሲራጅ የሀድራው መስራች የነበሩት የሼህ ዑመር አልዬ ልጅ ናቸው። አሁን እድሜያቸው ከዘጠናው ተሻግሮ ወደ መቶ ዓመት እየተጠጋ ነው። ሼህ መሐመድ ሲራጅ ሁለት በሬዎች በየዓመቱ ለቤተ ክርስቲያን የሚሰጥበት ምክንያት እንዲህ በማለት ነበር ያስረዱኝ። እነዚህ ክርስቲያኖች ወንድሞቻችን ናቸው፣ እንደኛው የአዳም ልጆች ናቸው። በሃይማኖት ብንለያይም የአንድ ሀገር ሰዎች ነን፣ ከዚያም አልፎ የአንድ ከተማ ነዋሪዎች ነን። በሬዎቹ ወደ እኛ የሚመጡት በዓላችንን በደስታ ለማክበር እንድንችል ነው። እኛ በሬዎቹን አርደን በዓላችንን በደስታ ስናከብር ክርስቲያን ወገኖቻችንን መዘንጋት የለብንም። እስልምናችን ጎረቤቶቻችንንም ማስደሰት እንዳለብን ያዘናል። ስለዚህም ነው በሬዎቹን ወደ ቤተ ክርስቲያን የምንልከው። ፍቅር ወይንስ መቻቻል? በገለምሶ ከተማ የሚታየውን የሙስሊምና ክርስቲያን ግንኙነት በዚህ አጭር ወግ አጠቃሎ ለማቅረብ አይቻልም። ከላይ የነገርኳችሁ ሁሉ የአንድ ትልቅ ታሪክ ቁራጭ ክፍል ቢሆን ነው።